አነጋጋሪው የፊልድ ማርሻሉ ቃለ መጠይቅ የፕሬዝዳንቷ አስገራሚ ድርጊት ዶክተር አብይ ፕሬዝዳንቷን አፍኗቸዋል። ውድ የአሳሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የአሳሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ በአሳሜዳችን ላይ በወዳጅ ወግ ሐሳብ ያነሳን ሐሳብ ምንጥልበት ሜዳችን ነው። ዛሬም ለሚቀጥሉት ደቂቃዎች በተወሰኑ ርዕሰ ጉዳዮች ላይ እንነጋገራለን። ሰሞኑን እጅግ አነጋጋሪ ከሆኑ ጉዳዮች መካከል የኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከጋዜጠኛ ሲሳይ ገና ጋር በነበራቸው ቆይታ ያነሷቸው ነጥቦች ናቸው። ሁለተኛው አነጋጋሪው ድርጊት ደግሞ የማህሙድ አህመድ ዝምታ ነው መልሴ የሚል ሙዚቃ ነው። ዝምታ ነው መልሴ ከተለቀቀ ከዘመናት በኋላ ምን እንዲህ አጀንዳ አደረገው ለሚሉ ሰዎች ፕሬዝዳንታችን ዝምታ ነው መልሴ ብለው በትዊተር ገጻቸው ላይ መጻፋቸውን ተከትሎ ነው። ፕሬዝዳንቷ ለዚህ ጉዳይ የተለየ ማብራሪያ አልሰጡም። ባለፈው አንድ አመት ሞከርኩት ሲሉ ነው እንትን ያሉት። ይህንን ጉዳይ በርካቶች በተለያዩ አውድ የፈቱት ነው፣ በተለያዩ መልኩ እየተተነተነ ነው። በማመስገንም ጭምር ነው የምጀምረው። በማመስገን ጭምር ጀምሬ ግን እጄ ላይ ያሉኝን ተጨባጭ መረጃዎች ወደ እናንተ የማደርስ ይሆናል፣ ምናልባትም ያልተሰሙ መረጃዎችን። ፕሬዚዳንት ሳህለወርቅ ዘውዴ እንግዲህ ባለፉት መንግስታትም ጭምር ሀገርን ያገለገሉ ዲፕሎማት ናቸው። ለአገልግሎታቸው እጅግ አድርገን እናመሰግናለን። የሀገራችን የመጀመሪያዋ ሴት ርዕሰ ብሔርም ናቸው። ለዚህም እጅግ አድርገን እናመሰግናቸዋለን። ለአገልግሎታቸውም ክብረት ይስጥልን። ምናልባት ፕሬዚዳንቷ የስልጣን ዘመናቸው እያበቃ ያለበት ሁናቴ ላይ ነው ያለው እና ለዚህም እጅግ አድርጌ አመሰግናለሁ። መንጓጠጥ አለባቸው ብዬ አላምንም እና እጅግ አድርገን እናመሰግናለን። እንደ ሀሳብ ሜዳ ግን ባለኝ ተጨባጭ መረጃ ፕሬዚዳንቷ ይህንን የትዊተር ገጻቸው ላይ ሄደው ከመጻፋቸው ቀድሞ አንድ ደብዳቤ እጃቸው ላይ እንደገባ አንዳንድ የመረጃ ምንጮች ይጠቁማሉ። ይህም ደብዳቤ ለነበሮት አገልግሎት እናመሰግናለን፣ የስልጣን ጊዜው አብቅቷል፣ በክብር ልንሸኞት እንፈልጋለን የሚል ደብዳቤ እጃቸው ላይ ገባ። ይህ ደብዳቤ እጃቸው ላይ ከገባ በኋላ ፕሬዝዳንቷ ምን ሆነው ነው እንዲህ አይነትን ነገር መጻፍ የፈለጉት? አንዳንዶች ፕሬዝዳንቷ በእንትን ውስጥ ያለውን ነገር ስለሚቃወሙ፣ በምናምን ውስጥ ያለ ነገር ስለሚቃወሙ፣ ብራዘር አንድ ጉዳይ አጽኖ ሰጥቼ ልናገር እፈልጋለሁ። በመንግስታዊ ዙፋን ላይ ተቀምጠህ በመንግስታዊ ወንበር ላይ ተመቻችተ ቁጭ ብለህ ስታበቃ ከመረቋ ጉርሱኝ ከስጋው ጦመኛ ነኝ አይሰራም። ማሩንም ሬቱንም እኩል ነው የምትካፈለው። ማሩንም ሬቱንም እኩል ነው የምትቋደሰው። ታፍኛለሁ እያሉ ነው ፕሬዝዳንቷ የሚሉ ሰዎች አሉ። እንዲህ ለምትሉ ሰዎች ግን እኔ ራሴ ዝምታ ነው መልሴ። እስቲ ማሙድን ዝምታ ነው መልሴ ያስብልልኝ በእናት። አዎ ዝምታ ነው መልሴ። በመንግስት ውስጥ ታፍኛለሁ፣ ተገፍቻለሁ የሚሉ ፕሬዝዳንቶች ልክ እንደ ነጋሶ ጊዳዳ ናቸው። ነጋሶ ጊዳዳ መለስ አፍኖኛል ብለው ሲያምኑ ነፍሳቸውን ይማርና ያደረጉ ክብርን፣ ስልጣንን፣ ቤትን ሁሉ ተውና ጣራው የሚያፈስ ቤት ውስጥ መኖር ጀመሩ። ወረዱታች ተዉት፣ ከነ ክብሩ ለቀቁት እንጂ ስልጣን ዘመናቸው ማብቂያ ማምሻ ማለቂያ ላይ ከመሬት ተነስተው አሁንማ ዝምታ ነው መልሴ ምናምን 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 አላሉንም። የታፈነ ለዓላማው የጸና ከዓላማ ጋር አንድ ላይ አልቆምም የሚል እንደ ነጋሶ ጊዳዳ እንኩ ይላል። ፕሬዝዳንቱ አንድ ጉዳይ በእጅጉ የጨነቃቸው ይመስለኛል። በጣም የክብር ጉዳይ አስጨንቋቸዋል። በነገራችን ላይ በአጋጣሚ የማገኛቸው አንዳንድ የፕሮቶኮል ሰዎች ጭምር ፕሬዝዳንቱ የሚገኙበት ቦታ ላይ መገኘት በጣም ይደብራቸዋል። ኢቨንት ኦርጋናይዝ ማድረግ እስከማይፈልጉ ድረስ እንትን እያሉ ዲስሪስፔክት እያረኳቸው፣ ዲስግሬስ እያረኳቸው አይደለም፣ የሰዎቹን ስሜት እየነገርኳችሁ ነው። በጣም ፊውዳል በሚባል ሊባሉ በሚቻሉበት ደረጃ የክብር ጉዳይ የሚያስጨንቃቸው ሴት ናቸው። እጅግ ሲበዛ የእውነት እውነቴ ነው። በጣም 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 የፕሮቶኮል ጉዳይ ጨንቃቸዋል። እና እሳቸው እንትን ማለቱን አልወደዱትም፣ የወደዱት አይመስልም። አብቅቷል ሂዱ መባሉን የወደዱት አይመስልም። መቆየቱንም ፈልገዋል፣ መነጠቁንም ጠልተውታል። እና ከእሳቸው የክብር ጉዳይ አንጻር እንደ ነጋሶ ጊዳዳ መሆን በጣም የሚከብዳቸው ይመስለኛል።
ሴትዮዋ ካስተዳደጋቸው አንጻር ከመጡበት መንገድም አንጻር የክብር ጉዳይ ባያስጨንቃቸው ይገርመኝ ነበር። በጣም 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 ነው እንትን የሚላቸው፣ በጣም የክብር ጉዳይ እጅግ በጣም የሚያስጨንቃቸው ሰው ናቸውና ይሄ ጉዳይ ዶክተር አብይ አፍኗቸዋል ልንል አንችልም። የፈለጉትን ነው የሚናገሩት፣ የፈለጉትን ነው የሚያደርጉት። የታፈነ ማኮ እንግዲህ እንደ እንትን ነው። ወደኋላ መለስ ብለን በነገራችን ላይ እኚህ ርዕሰ ብሔር ያገኙትን ጠቅላይ ሚኒስትሩ ያመቻቹላቸውን መንገድ ማየት እንችላለን። ዲፕሎማቲክ የሆኑ ስራዎች እንዲሰሩ መንገድ ጠርገውላቸዋል። በጣም በጣም ምክንያቱም እሳቸው ርዕሰ ብሔር ናቸው፣ ጠቅላይ ሚኒስትሩ ርዕሰ መንግስት ናቸው። ጠቅላይ ሚኒስትሩ መንግስትን ነው የሚያስተዳድሩት፣ መንግስት ናቸው። ህዝብ ነው ስልጣኑን የሰጣቸው። ፕሬዚዳንቱም በጠቅላይ ሚኒስትሩ አቅራቢነት ነው ሹመትን የሚያገኙት እና ታፍነዋል ብዬ እንትን ማለት አልችልም። ያው ዝምታ ነው መልሴ አይደለ? እስቲ ማሙድ ምን ይላል? ዝምታ ነው መልሴ። እንግዲህ በእኛ ሀገር ተለምዷል የስልጣን ማብቂያ ላይና ስልጣን ማምሻ ላይ የሆነ ነገር ብሎ እንደ አክቲቪስት አክት ማድረግ ብዙ እንትን አይደለም። የፕሬዚዳንቷን የቀደመ ሹመት አስቀድሞ ይቃወሙ የነበሩ እንደነ ፕሮፌሰር መስፍን ወልደማርያም ያሉ ሰዎች ቀድሞም ነበሩ፣ ግን ስልጣኑ ተሰጥቷቸዋል። እንግዲህ በስልጣን ቆይታቸው በጎም ጥሩ ምንም ሰሩ እንግዲህ እንትን ብለዋል። ነገር ግን እኔ ባለኝ መረጃ አልታፈኑም። አፈና የሚባል ድራማ የለም፣ ታፍነው ነው ምናምን የሚባል ታሪክም የለም። በዛ ልክ እንትን አትበሉት። ባለኝ መረጃ ደብዳቤ እጃቸው ላይ ገብቷል። በክብር ልንሸኘት እንፈልጋለን ተብሏል። እሱን ነው እንዲህ ያደረጉትና አንዳንድ ነገሮች ብቻ እኔ ዝምታ ነው መልሴ፣ ዝምታ ነው መልሴ ብዬ ነው ማልፈው። ሁለተኛው እጅግ አነጋጋሪው ጉዳይ እንግዲህ የፊልድ ማርሻል ብርሃኑ ጁላ ኢንተርቪው ነው። እንዴት ደስ እንደሚል የወታደር ቃለ መጠይቅ ማየት መሳጭነቱ እዚህ ላይ ነው። አካፋን አካፋ ነው የሚሉት፣ አካፋን አካፋ ነው የሚሉት። ፊልድ ማርሻል ብርሃኑ ጁላ በጣም በርካታ ጉዳዮችን አንስተዋል፣ በጣም በርካታ ጉዳዮችን ዳሰዋል። ይህ ጉዳይ እያነጋገረ ነው የሚገኘው። አንዳንዶች ፊልድ ማርሻሉን በንግግሮቻቸው እንትን ሊሏቸው እየሞከሩ ነው። ብራዘር፣ ፊልድ ማርሻሉ ወታደር ናቸው። ፖለቲካል ኮሬክትነስ ምናምን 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 ሊጠብቁልህ አይችሉም። ቀጥታ ነው የሚናገሩት። እውነት እውነቱን፣ እንቅጭቅጩን፣ ሀቅ ሀቁን መስማት ያለብህን ነው የሚነግሩ። በዓለምም የተለያዩ ወታደራዊ ኢንተርቪዎችን የተለያዩ ሀገራት ወታደሮችን ቃለ መጠይቆች መለስ ብላችሁ ማየት ትችላላችሁ። እንቅጭ እንቅጩን ነው የሚነግሩ። ፊልድ ማርሻሉ በጣም በርካታ ጉዳዮችን ዳሰዋል። ወታደራዊ ቁመናችንና አቋማችን ያለበትን ሁናቴ ከፊልድ ማርሻሉ በራስ መተማመን ላይ ካለ ስሜት ላይ ልንመለከተው እንችላለን። ፊልድ ማርሻሉ ከሐሰን ሼህ መሐመድ ቀድመን የውስጥ ባንዳውን ነው የምናጠፋው ብለዋል። እጅግ በጣም ደስ ያለኝ ንግግራቸው ነው። በቃ ገጥመሃል ገጥመሃል ነው። እሳቸው ወታደር ናቸው። አንተን እሽሩሩ ሊሉ አይችሉም። ፖለቲከኛ አይደሉም፣ እሽሩሩ አይሉም። ሲያወሩ እንደ ወታደር ነው የሚያወሩት። ሲያወሩ የሚነደውን እሳት እንደ ሞቀ ሰው ነው የሚያወሩት። ሲያወሩ የታንኩ ኳኳቷ ጆሮ ላይ ኳኳ እንዳለበት ሰው ነው የሚያወሩት። ሲያወሩ የታንክ ድንፋታ ሲደነፋ እንዳዳመጠ ሰው ነው የሚያወሩት። ሲናገሩ በምን አይነት ሁኔታ ውስጥ እየታለፈ እንዳለ ጠንቅቆ እንደሚያውቅ አንድ ጠንካራ ጽኑ የተፈተነ ወታደር ነው የሚያወሩት። እሳቸው ወታደር ናቸው። ያንተን ፖለቲካዊ ማመቻመች ወደዛ ይዘልትል ትችላለ። እንቅጭ እንቅጩ ነው የሚናገሩት። በነገራችን ላይ አንዳንድ ፖለቲከኞቻችን ከፊልድ ማርሻሉ ተማሩ፣ የእናንተንም ስራ ጭምር ነው የሰሩላችሁ። ተማሩ፣ ዱዳ አትሁኑ። እየወጣችሁ አውሩ፣ እስቲ ተናገሩ፣ እስቲ አትሸማቀቁ፣ ተናገሩ። ፊልድ ማርሻሉ በጣም በርካታ ጉዳዮች የዳሰሱት አንዳንድ እኔ እንጀራ እንትን ባዮች ምላቸው ወር ሰዎች አሉ፣ በሆነ ቃል ልጠራቸው ነበር ይቅር። እዚህ አዲስ አበባ የነበሩ ወታደራዊ መኮንኖችን ቤት ለቤት እያንኳኩ መከራ ያሳዩ የነበሩ ጋዜጠኞች ሲሳይ አገናን የአንተ ጓደኞች እዚህ መጥቶ ነበር ብሎታል። እነን ብለው እነሱንም ጭምር ነው የወረፏቸው። ፊልድ ማርሻሉ ጠንቅቀው ነው የሚያውቁት፣ በደንብ እንደሚያውቋቸው ያስታውቃሉ። እዚህ መጥተው ደስ ይሉ የነበሩ ሰዎች በቃ እኛ በየሰው ቤት እየዞሩ ስንት ቁርጥ እንጀራ እንደበሉ የምናውቃቸው የምንላቸው ሰዎች ማለት ነው። እንደነ መሳይ መኮንን ያሉ መከላከያው በነገራችን ላይ እየተፈተነ እሳት እየነደደበት ነው ሀገር እያስቀጠለ ያሉ እኚህ ሰው ወታደሩ የደማቸው አንድ አካል ነው። ወታደርነት በዘመናቸው በመንገዳቸውና በጎዳናቸው ሁሉ የጻፉት ቋንቋ ነው። ከወታደርነትና ለሀገር ዘብ ከመቆም ውጭ የሚያውቁልህ ሌላ እንትን የለም። ለእሳቸው ሀገር መቀጠል ያለባት ጉዳይ ነች። ለእሳቸው ባንዲራ የህልውና ጉዳይ ነው። እሳቸው የብልጽግና ፓርቲ አባል አይደሉም፣ ፖለቲከኛ አይደሉም። እሳቸው የመከላከያ ኢታማዦር ሹም ናቸው።
መከላከያው ደግሞ ሀገር ማስቀጠል አለበት። መከላከያው ሀገር እንዳያስቀጥል ደግሞ የውስጥ ባንዳ በሽታው ነውበታል። ባንዳ ብቻ አይደለም በሚዲያም ጭምር እየተዘመተበት ያለ ሰራዊት ነው። ደናሬሽን ሳይኖረው የተደላንቀቀ ኑሮ ሳይኖረው በመከራ ውስጥ እያለፈ ሀገር እየጠበቀ በመከራ ውስጥ እያለፈ ሀገር እየጸና ብዙ ነገር እየተባለ ያለ ጀግና ሰራዊት ነው። እሳቸው ሲያወሩ እንደዛ ነው። እሳቸው ሲናገሩ እንደዛ ነው። ቀጠናዊ ጉዳዮች ላይ ያላቸው መረዳት እጅግ የሚደንቅ ነው። አሁን ያለውን ሁኔታ መከላከያው እንዴት ሊፈታው እንደሚችል የሚያምራሩበት ከፍታ እጅግ ከፍ ያለ ነው። ጉዳዬ ኢንተርቪውን ሪቪው የማድረግ ስላለ አይደለ፣ ምናልባት ኢንተርቪውን ያላዩ ሰዎች በሲሳይ አገና ዩቲዩብ ገጽ ሉዓላዊ ሚዲያ ላይ ሄዳችሁ መመልከት እንደምትችሉ በዚህ አጋጣሚ መግለጽ እወዳለሁ። በልበ ሙሉነት ነው የሚናገሩት። ወታደሩ ከፍታው ወታደሩ ርቀቱን በደንብ ነው የሚያብራሩት። የአንዳንድ ሰዎችን የተደበቀላቸውን ሚስጥር ጭምር ነው ያነሱላቸው። እንደ አቶ ገዱ ያሉ ሰዎችንም ጭምር ወገባ ገዳቸውን ብለው ገላግለዋቸዋል። ፊልድ ማርሻሉ ፖለቲካዊ ጉዳይ አወራ ምና የምትሉ ሰዎች ለእናንተ ዝምታ ነው መልስ። በደንብ መናገር አለባቸው እንጂ ምክንያቱም መከላከያ ለመምታት እየተሞከረ ያለው በፖለቲካዊ ጉዳዮች ውስጥ በመሸንቆር መስሎኝ አንተ ስተቸውና ስታጥላለው የምትውለው ፖለቲካዊ ጉዳዮች ውስጥ በመክተት መስሎኝ። ሲጀመር ፊልድ ማርሻሉ ጠንካራ ፖለቲካዊ ጉዳዮችን ሳይሆን ያነሱት ሀቁን ነው ያብራሩት። እውነቱን እንደ ወታደር ነው የነገሩን። እውነቱን እንደ አንድ የተማዦር ሹም ነው ያብራሩልን። እውነቱን እንደ አንድ ለሀገሩ እየተዋደቀ እንዳለ ወታደር ነው ያነሱልን። መከላከያውን በምን አይነት ከፍታ የጦር ኃይሉ ጠቅላይ አዛዥ እየሰሩት እንደሆነ በጣም በርካታ ጉዳዮች ላይ አንስተነዋል እና በጣም እጅግ ደስ የሚል ቆይታን ያደረጉት እጅግ ደስ ብሎ የሰማሁት እጅግ መሳጭ ኢንተርቪው ነበር። በጣም በርካታ ሀቆችን ከውስጡ አንስተናል። በጣም በርካታ ጉዳዮችን ከውስጡ ሰምተናል። ኢትዮጵያ ከመቀጠልና ከመቀጠል ውጭ አማራጭ የላት። ሰርክ በሚነሳ አጀንዳ ሀገር ጠርፎ ለቤት ለሚደረግ ጥረት ብዙ የሚቀጥል አይደለም። ፋኖ ምንድነኝ የሚለውን ጉዳይ እሳቸው በደንብ ያነሱት። እንዲያውም ትላንትና አዲስ አበባና አካባቢ ላይ ትንሽ የመሬት መንቀጥቀጥ ተከስቶ ነበር። ፋኖ ውስጥ ለውስጥ እየመጣ ነው እንዴ ምናምን የሚባል ነገር የፎተቱ የአራዳ ልጆች አሉ። እኔ ስቄ አልፌዋለሁ። እንዴት ስትሉ እኔ ዝምታ ነው መልሴ። እና እንደዛ ነው ነገሮችን በዛ ልክ ማየት ያስፈልጋል። ፊልድ ማርሻሉ የእሳቸው ኢንተርቪው በነገራችን ላይ ግብፅም ይሰማል፣ አስመራም ይደመጣል። ሁሉም ቦታ ሐሰን ሼህ መሐመድም እያስተረጎመ ይሰማዋል። ላይሰማ የሚችል አይደለም። እና በደንብ አድርጎ ነው የነገሩን፣ በደንብ አድርጎ ነው ያስረዱን። ኢትዮጵያን የሚደፍር ኢትዮጵያን ደፍሮ የሚገባ ኃይል እንደሌለ አስረግጠው ተናግረዋል። በነገራችን ላይ ጠቅላይ ሚኒስትሩን በተለያዩ ስብሰባዎችም ጭምር የሚያነሱት ይሄ ተከበብን እንዲሆን ምናምን የሚለው ጉዳይ ሀገርን ጠንቅቆ ካለማወቅ የሚመጣ ስሜት ነው። ሀገርን ጠንቅቆ ካለመረዳት የሚመነጭ ጉዳይ ነው። ሀገርን ጠንቅቆ ካለማወቅ ብቻም ሳይሆን የሀገርን ጉዳይም አቅምም ጡንቻም ካለመረዳት የሚመነጭ ያለዋቂነት ማሳያ ነው የሚልን ጉዳይ በተደጋጋሚ ነው የሚያነሱትና ከዛ አንጻር መመልከት ያስፈልጋል። እንደዛ ነው። እነዚህን ሁለት አበይት ጉዳዮች ለዛሬ እንዲዳሰናቸዋል። ሌሎችም በርካታ ጉዳዮች አሉ። እንዲመለስ ቀለስ እያል የምንዳሰሳቸው ነው የሚሆነው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የናንተ ሀገር እንደ ልማድዋ ታሸንፋለች። ውድ ሜዳችን ታዳሚዎች ቸርቆዩን